አደም መልቲ ሚዲያዎች ነን መራር ዜናዎቻችንን ፈገግ እያስባልን ልንነግራችሁ ነው ዜናን በፈገግታ ሰሞኑን የሰዎች መነጋገሪያ የሆነውን የአነቃቂ ንግግር አድራጊዎችን የተመለከተ የመጀመሪያ ጉዳያችን ነው ያው በከተማችን ከጥቂት ጊዜያት ወዲህ አነቃቂ ንግግር አድራጊዎች መበርከታቸውን ማስተዋል ትችላላችሁ እንችላለን ማንቃታቸው ባልከፋ ግን የሚያነቁት ገንዘብ እያስከፈሉ መሆኑን ሳስብ የኔናት በጣም አሳዘነችኝ ምክንያቱም አምስት ልጆቿን ስታሳድግ በየቀኑ ጠዋጠዋት በነፃ ነበር አንቅታ ወደ ትምህርት ቤት የምትልከል እናት የዛሬ ቀስቅሶ ማንቃት ገንዘብ እንደሚያስገኝ ባወቅሽ በነገራችን ላይ ከአነቃቂዎቹ ይልቅ አነቃቂ ነን አንድ ሺ ከፍላችሁ እናንቃችሁ ሲሏቸው መተኛታቸውን አምነው አዳራሽ ለመግባት የሚሰለፉ ሰዎች ይበልጥ ያሳስቡኛል አሁን ባለፈው እንዲህ አይነት ዝግጅት አለ ተብሎ የተለጠፈበት ደጃፍ ላይ ማንን አገኛለው የቀበሌያችንን አስተዳዳሪ ወዲያው አንድ ነገር ተገለጠል ለካሳቸው ተኝተው ነው ቀበሌው ከቀበሌዎች በታች ነው። ሰው ከሰው ቤታችን እንደሚሆ ማለት ነው ያዙልኝማ በነገራችን ላይ አነቃቂ ንግግር እየተናገሩ የሚያደርጉ ሰዎች እየተናገሩ ያሉበት አዳራሽም የሚተኙ ሰዎች አሉ እንዴ እያላችሁን ያላችሁት እየኖራችሁ ያላችሁትን ህይወት ካዱ ነው እኮ ስለዚህ እናንተ አዳራሽ ውስጥ መኖራችንን ክደንትኝት ለሽ እኔ የሚለው ግን ይሄ ማንቃት ነው ማደንድዘዝ ሰው ያለበትን ሁኔታ ዙሪያውን አይቶ ለለውጥ ተነሳ ምናምን ይባላል እንጂ እንዳለህ አስብ አለኝ ብለህ ገምት ወስን ወደ አንተ ይመጣል አለኝ ብለህ ስታስብ ወደ አንተ ይመጣል ምናምን ጌታ በመሳብ ሀብት የሚመጣ ቢሆን ኖር ሁላችንን በየቦርሳችን ማግኔት ከተን በሄድን ነበር በነገራችን ላይ ብዙ አነቃቂዎች ገንዘብ ደስታን አይገዛም የሚል ንግግር የሚያደርጉትና ይህን ንግግር እንድናዳምጥ ብር የሚያስከፍሉት ነገር ሁለቱም ነገር ለማስታረቅ እየሞከርኩኝ እስቲ የሆነት ንኮ ነው ገንዘቡን ሳልከፍል ስገባ ደስ ይላችሁ እንደሆነ መጥቻ አረጋግጣለሁ ለማንኛውም አብዛኞቻችን የሚያነቃን ቡና ሲሆን በተጨማሪ ለስራ ደግሞ የሚያነቃን ምንድን ነው ያለብን ቢል ነው የቤት ኪራይ የልጆች ትምህርት ቤት በየጊዜ የሚጨምረው የሽንኩርትና የቲማቲም ዋጋ የመሳሰሉት ሁሉም አነቃቂያችን ናቸው ባለፈው ሳምንት የምርጫ ቦርድ ፕሬዚዳንቷ ወይዘሬት ብርቱካ ሚደቅሳ ለጤና ስል ለጤናይ ስል በሚል ደብዳቤ ስልጣናቸውን የሚል ደብዳቤ ያስገብተው ስልጣናቸውን መልቀቃቸውን ተናግረዋል ስልጣን መልቀቃቸውን እናቆየውና ለጤና ስል የሚለውን ባንክ እንመለከተዋለን በእርግጥ ወይዘሮ ብርቱካን እንረዳሻለን እኛ ራሱ ለጤናዬ ስል የሚል ደብዳቤ ጽፈን ሀገሪቱን ብንለቅ ደስ ይለን ነበር በእርግጥ አሁንም ደብዳቤውን እንጽፋለን የሚቀበልን ሰው አይኖርም በነገራችን ላይ ምርጫ ቦርድ የህዋሃትን ህጋዊነት እንደገና እንዲመለስ ንግግር መጀመሩ ተሰማ የሚል ዜና ሪፖርት ላይ ወጥቶ ያየ ነው በዚሁ ሳምንት ነበረ እናም ይህን ስንሰማ እኛም ደንግጠናል አንቺም ደንግጠሻል ደንግጠሽ ዜናውን ሰምተሽ ከቢሮ እንደወጣሽ አለመመለስሽ ናውቀናል ግን ግን ምክር ቤቱ ተሰብስቦ ህውሀትን አሸባሪ ያለበትን አፉ ሳይታጠብ አፉ በሉኝ ሽብርተኛ አይደለም ማለቱን አልሰማሽም ነበር እንደ እንዴ ስነግርሽ አሉኮ እንደውም በአስቸኳይ ስብሰባ እንደው ምን ሳያንገራገሩ እንደውም መቀሌ ሄደን ይቅርታ መጠየቅ አለብን ሁሉ ሳይሉ አይቀርም! ያው ፖለቲክስ ኤዘ ደርቲ ጌም ይላሉ ፈረንጆች እኛ ዘንድ ሲደርስ ግን ፖለቲካ የቆሻሻነት ክብሩን እራሱ ያጣል ምር እንዴ ምክር ቤቱ እኮ እንደ ጽዋ ማህበር ሲያጨበጭብና እልል ሲል ነው የሚውለው በእርግጥ አንዳንዴ ለውጥ ለማድረግ ያህል የየክልላቸውን ጭፈራ ይጨምሩበታል እኔማ እንደውም ፓርላማ ውስጥ ግን ለምን ከበሩ አይጨመርም እያልኩ አስባለሁ ያው ጭብጨባው እንዲደምክ ማለት ነው እንዴ ወገባችን ተንቀጥቅጦ የመረጥናችሁ እኮ ፓርላማው እንዳይቀሰቀስ ነው እኔ ምለው ግን ሌሎች ሀገሮች ውስጥ እኮ ፓርላማ ውስጥ ማለት ነው ወንበር ይወራወራሉ ይህን እንኳን ለእኛ ሀገር አልመክረም ለምሳሌ ጠሚው በንዴት ወንበራቸውን ቢወረውሩ የሆነ ተቀናቃኛቸው ቀልቦት ይቀመጥበት ይችላል ታዲያ ሺህ ዓመት ግዛን የሚባል መሪ እንደ ቀልድ ወንበር ይወረውራል እንዴ ደግሞ የኛ ወንበሮች እኮ ተነቃቃ አይደሉም ግጥም ተደርገው በብሎን ነው ከመሬቱ ጋር የሚታሰሩት ለዚያ ነው ለመነሳት የሚቸገሩት ብቻ ወይዘሪት ብርቱካን ይሄን ዱልጉ ጥንቅጥ አልችልም አሳመማችሁኝ በማለት ስልጣናቸውን ለቀዋል የወደፊቱ የምርጫ ቦርድ ሀላፊን ለመጠቆም ያህል ግን በተደጋጋሚ ገዢው ፓርቲ 99 ፐርሰንት እንዲያሸንፍ በማድረግ ልምድ ያለውን የቀድሞውን ምርጫ ቦርድ ብትሾሙት እንላለን እንዴ ያን ጊዜ እኮ ይሄን ዜና የሰሙ የሌሎች ሀገር ሰዎች ኢትዮጵያ የሚለውን ስማችንን ትተው ምርጫ ለምን ሀገር አሉን እናማ ወይዘሮ ብርቱካን የምርጫ ቦርድ ፕሬዚዳንት ሆኖ ምርጫ በማጣት ሆ ከስልጣን መውረዶን እንገነዘባለን ለማለት ነው በከተማችን አዲስ አበባ ና ዙሪያ ባሉ ከተሞች ከቅርብ ጊዜ ወዲህ ሰዎችን የማገትና ገንዘብ የመጠየቅ የስራ ዘርፍ እየተስፋፋ ና ከመደጋገሙ የተነሳ ተገቢ እየመሰለ ሄዷል በእርግጥ ሰዎችን አግተው አንድ ሚሊዮን ብር ሲጠይቁ የሚሰጣቸው ሰው እንዳለ ሁሉ አግተው አንድ ሚሊዮን ሲሉ ሚሊዮን የሚባለውንም ልጅን ጨምራችሁ ሰዱት የሚል ሰው አለ የተነሳ በዚህ ኑሮ ወድነት ማለቴ ነው ለማንኛውም የመረገን ይሄ ጉዳይ በጣም አሳሳቢ ከመሆን ባለፈ ከቤተሰቦቻችን ጋር በየሰላሳ ደቂቃው ስልክ መደዋበል ያለብን ሁኔታ ውስጥ ነው ያለ ነው ምክንያቱም ጠፉ እየተባሉ ሚዲያ ላይ የሚወጡ ሰዎች በጥቂት ደቂቃ ውስጥ ነው ስልካቸው ዝግ ደብዛቸው እየጠፋ ያሉት አሁን ለምሳሌ ይሄ ወጣት ለስራ በወጣበት ነው የቀረው በእርግጥ አሁን መገኘቱን ሰምተናል ምክንያት እንደጠፋ ጠፍቶ የደረሰበት ነገር እንዳለ እንደገና ማን ይዞት እንደቆየ ማን ይህንን ሀላፊነቱ እንደሚወስድ የመሳሰሉት ነገሮች የሰማ ታሪክ የለም መጥፋቱን ሰማን እንደገና መገኘቱን ሰማን በነገራችን ላይ እንደዚህ አይነት አጋጣሚ የሚያጋጥሟችሁ ሰዎች ዝንብላችሁ ጉዳዩን ከምትሸፋፍኑት ይልቅ አንዳንዶቹን ነገሮች ለሌሎች ሰዎች ጥንቃቄ ስለሚረዳ ማለት ነው የደረሰባቸውን ነገሮች ቀለል ባለ ሁኔታ ብታስረዱን የተሻለ ነው የሆነው ለመጠንቀቅ እንዲመችን ማለት ነው ሌላው ባለፈው ሳምንትም እንደዚሁ ወደ አዳማ አርቲስት ሰአሊ የሆነ ሙልጌታ የሚባል ሰዓሊ። ከታገተ ከቀናት በኋላ አጋጆቹ መሞቱን ለቤተሰቦቹ ተናግረዋል ይህ እንግዲህ በመጽሐፍ እያነበብን እንደኖር ነው ያለ ታሪክን አሁን በእውኑ እየኖር ነው እንደሆነ ማሳያ ነው እውነት ለመናገር እነዚህ አጋጅ ቡድኖች ከፖሊስ በላይ አቅም እንዳላቸው ሁኔታዎች ያመላክታሉ ምክንያቱም ነገር እየተፈጸመ ያለው ባልተወሳሰብ በቀላል ሁኔታ ሲሆን ይሄ ደግሞ የፖሊስ ዳተኝነትን ያሳያል አሁን ባለፈው አንድ ወዳጅ በቴሌብር በቴሌ መስመር ተደውሎ ገንዘብ እንደተጭበረበረች እና አስራ ምናምን ሺ ብር ከአካውንቷ እንደተወሰደ ለፖሊስ አመለከተች ፖሊስ ምን አለ ረ ጊዜ ሊመስገን ወይ ሌቦቹ እኳ አልተቻሉ ከዚህ በላይ በትዘረፊስ ምናምን የሚል ምላሽ እንደተሰጣት በማህበራዊ ድረገጹ አጋርታለች እና እንግዲህ ይታይልኝ እንግዲህ ቤተሰቤት አግቶ አንድ ሚሊዮን ተጠይቅ ያለው ብዬ ለፖሊስ በመልክትም ረተመስገን በይ ሁለት ሚሊዮን የሚጠየቋሉ እኮ ሊል ይችላል ማለት ነው ፖሊስ ለማንኛውም ፖሊስ ወጣ ብሎ ወንጀለኞች እንደመፈለግ ካልኩሌተር ይዞ እያሰላ የገንዘቡ መጠን ማለት ነው እንደ ነፍስ አባታችን ተመስገን በሉ የሚለን ከሆነ ምን እንላለን እናማ በጫካ ውስጥ እንዳለች ሚዳቋ እየበረገግ እንዳለን መንግስት ይወቅልን በእርግጥ አንዳንዶቻችን ከመበረገግ ውጭ ምንም ማድረግ አልቻልንም ይሄ ደግሞ እኔ ዘንድ አይደርስም ወይም አልደረሰም የሚል አባዜ ሲሆን ያልገባን ነገር ግን እንዲህ አይነቱ ጉዳይ በተራ የሚሆን ሳይሆን ተራ በመጠበቅ ሳይሆን በጣፈንታ የሚወሰን ነው አንዳንዴ ተራው ከሰልፉ መጨረሻ ምናምን ሊጀምር ይችላል ወይም ከመሀል ምናምን ሊወስደን ይችላል ስለዚህ ወገኔ ነግበኔ ብቻ ሳይሆን ዛሬ በኔ ጭምር በል